ይሄን ሁለት ቀን አውቀን ነው ዝም ያለው። በፕሮፖጋንዳ አስመራ መግባት ይቻላል። አንድ ኤርትራዊ ወታደር ለአንድ ሺህ የወያኔ ወታደር ነው የሚመደበው። ግራቀኝ ማለት ሲያቀታቸው በዚህ ሲደነባበሩ በአንደኛው ግራቸው ላይ ጨርቅ ያስሩ ነበር ምልክት። የኤርትራ ወታደሮች ማለት የነሱ ጌታ ማለት ናቸው። ከወያኔ ጋር ስናደርግ የነበረው ውጊያ ለነሱ የገቢ መሰብሰቢያ ነበር። ዜና ስለመጣልኝ ብቻ ለምን የሀገሪቱ ጠቅላይ ሚኒስትር አይሰጡኝም ዜናው? ዜናው እኔ ማላምንበትና ወደ ሌላ ንትርክ የሚወስድ ከሆነ አልሰራውም። ለምን ዛሬ ኢትዮጵያና ኤርትራ አልተዋጉም? ለምን ዛሬ ወያኔ ከረን ገብታለች ለምን አንልም? ለምን ወያኔ ዛሬ አስመራ ገብታለች አንልም? ብለው ቁጭ ብለው ፕላን የሚያደርጉ ሰዎች ናቸው። ወያኔ ዝንተ ዓለም በኤርትራ ምድር ቆማ አታወራም። ሲፋቁ አውሬ፣ ሲፋቁ ሃይማኖት የሌላቸው፣ ሲፋቁ ጋጠወጦች፣ ሲፋቁ ሆዳደሮች። የባድመ ጦርነት ጊዜ 90,000 ወንድሞቻችን ሞተዋል። ቀጥታ ሄጄ ከኤርትራውያን ወንድሞቻችን ጎን ሆኜ ነው ያለንን ህብረት የሚያጠናክሩ ነገሮች ናቸው። እንግዲህ አሁን የሰናፌ ለሚገኘው የሴቶች ማዕከል ነው ይሄ ገቢ ማሰባሰብ የሚካሄደው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሃግዕዝ ቲቪ ቤተሰቦች እንደምን አላችሁ? ሃግዕዝ 4 ተጀምሯል። በላይ መንገሻ ነኝ። ክብራትና ክብራን፣ ዛሬ በኤርትራ ጉዳይ የሚወሩ ወሬዎች ነበሩ። ባለፉት 2-3 ቀናት እጅግ ከፍተኛ ወሬ ሲናፈስ ነበር፣ ኤርትራን ተመልክቶ ማለት ነው። በኤርትራ ላይ የህወሓት ቡድን ጦርነት ከፍቷል የሚባል ዜና ሲራወጥ ነበር። በየመንደሩ በተራ ጋዜጠኛ በማይባሉ ቡትቶዎች፣ ራሳቸውን ችለው ማውራት በማይችሉ መጻፍ በማይችሉ ከወያኔ በሚቀበሉት ዜና ልክ እውነተኛ አድርገው በመስራት ገንዘብ መሰብሰብ የሚፈልጉ ሚዲያዎች እንዳሉ እናውቃለን። እንግዲህ እነዚህ ሚዲያዎች ያሰሩት ወሬ ጠቅላላ ክብራትና ክብራን፣ በመላው ዓለም የምትገኙ ኢትዮጵያና ኤርትራውያን ሐሰት መሆኑን ላራግጥላችሁ እፈልጋለሁ። ይህን ሁለት ቀን አውቀን ነው ዝም ያልነው። ወያኔ የትኛውን የኤርትራ ከተማ ስትቆጣጠር እና ቪዲዮ እስከምታወጣ ድረስ እየጠበቅን ያለ ነው። አንድም ነገር የለም። እንኳን የኤርትራን ከተሞች አይደለም፣ የኤርትራን መንደሮች አይደለም፣ የኤርትራን ድንበር አንድ ኢንች ተሻግረው አልገቡምም፣ ሊገቡም አይችሉም። ዝንተ ዓለም አይገቡም። በፕሮፓጋንዳ አስመራ መግባት ይቻላል። በወሬ ቀይ ባህር ላይ ሄዶ የህወሓትን ጦር ሰፈር መስራት ይቻላል፣ በወሬ ማለት ነው። ከወሬ ውጪ ወያኔ አንዲት አቅም የላትም በኤርትራውያን ላይ። ይህን አውቃለሁ፣ በደንብ ነው የማውቀው። ምክንያቱም አንድ ኤርትራዊ ወታደር ለአንድ ሺህ የወያኔ ወታደር ነው የሚመደበው። ይህን አውቃለሁ። ይሄ ደግሞ በተግባር ያየነው ነገር ነው፣ በፊት ውሸት አይደለም። እኔ ጀግናን ጀግና ነው ምለው፣ ሰነፍን ሰነፍ ነው ምለው፣ በቃ ፊት ለፊት ነው የምናገረው። አንድ ሺህ የወያኔ መንጋ ከህፃን እስከ ሽማግሌ ተሰልፎ ቢመጣ አንድ ኤርትራ ወታደር ምሽግ ላይ ቁጭ ብሎ ድራሻቸውን ነው የሚያጠፋው፣ ድምጥማጣቸውን ነው የሚያጠፏቸው። የኤርትራ ወታደሮች እኮ ናቸው የወያኔን ሰራዊት ግራ ቀኝ የሚባለውን ነገር ያስተማሯቸው። ግራ ቀኝ ማለት ሲያቅታቸው በዚህ ሲደነባበሩ በአንደኛው እግራቸው ላይ ጨርቅ ያስሩ ነበር ምልክት፣ ግራ የትኛው ቀኝ የትኛው እንደሆነ ለማሳወቅ። የኤርትራ ወታደሮች ናቸው ሁሉን ነገር ያደረጉላቸው። የኤርትራ ወታደሮች ማለት የነሱ ጌታ ማለት ናቸው በአጭር ቋንቋ። ይሄ ባለበት ሁኔታ ነው የህወሓት ጦር ኤርትራን አጥቅቶ ኤርትራ ከተሞችን፣ ቀበሌዎችን፣ የኤርትራ መሬትን ወረረ ተብሎ ዜና ተሰርቷል። እዚህ ሀገር የሰሩትም የእኛዎቹ ናቸው፣ የእኛ የኢትዮጵያ ሆዳም ጋዜጠኞች። ስም መጥራት አልፈልግም። ስም ስንጠራ ይወጣሉ ሰማይ። ፊታቸው አይታይ፣ መልካቸው አይታይ፣ አይታወቁም። ስማቸውና ድምፃቸው፣ የሚያወሩት ድምፅ ብቻ ነው የሚታወቀው። አንድ ቀን እንደኔ ክራባት ለብሶ ቀርቦ እኔ ነኝ ይህንን ዜና የሰራሁት አይልም። አንድ ቀን አደባባይ ላይ ቆሞ ማይናገር ቡትቶ ጋዜጠኛ ነው እዚህ ሀገር የተከመረው። የሀገር ቤቱ ዜና እውነቱን ለመናገር ከወያኔ ጋር ስናደርግ የነበረው ውጊያ ለነሱ የገቢ መሰብሰቢያ ነበር። በጣም ይፈልጉታል ዜናውን። ወያኔ እንዲያደረገች፣ ወያኔ ቆቦ ገባች፣ ወያኔ ደብረ ብርሃን መጣች፣ እንደዚህ የሚባል ዜና ለነሱ ገንዘብ፣ በቃ ዶላር ነው ሲሰበስቡ የነበሩት። እናውቃለን፣ ዶላር ሰብስቡ እንጂ እናንተ ሆዳም ጋዜጠኞች ከእኔ አይነት ተራ ኢትዮጵያዊ ጋር ቆማችሁ ፊት ለፊት አታወሩ። እኔ በገንዘብ ማምን አይደለሁም፣ በዶላር ማምን አይደለሁም፣ በዩሮ የሰከርኩ አይደለሁም፣ ልሰክርም አልችልም፣ ብርቄም አይደለም። ተራ ኢትዮጵያዊ ነኝ። እንደ ማንኛውም ተራ ኢትዮጵያዊ መኖር የምፈልግ ኢትዮጵያዊ ነኝ። የምናገረው ነገር ግን እውነተኛ የሆነ ነገር ነው የምናገረው። ስለዚህ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደዚህ አይነት ቅራቅንቦ ዜና የሚያቀርቡላችሁን እጃችሁ ላይ እኮ ስልክ አለ። በቃ ማሰናበት ነው፣ በቃ ማሰናበት። ይሄ አጉል ወሬ የሚያወራ የሚያጭበረብር፣ የሚዋሽ ከወያኔ ዜና የሚቀበሉና ለእናንተ ዜና አድርገው እውነተኛ አድርገው የሚያቀርቡ ብዙ ሰብስክራይበር ሊኖራቸው ይችላል፣ ብዙ ተደማጭነት ሊኖራቸው ይችላል።
ማባረር ነው በቃ ምን ያስፈልጋል ያልተወረረም ከተማ ተወሯል እንደዚህ አይነት አንበጣዎች የህዋት ጀነዎችን አናት ላይ ይከቷቸዋል አናት ሰማይ ላይ ያወጧቸዋል በሶስት ደቂቃ ዜና በሶስት ደቂቃ ምን ያህል ብር እንደሚገኝ እናቃለን የሚሰጣቸውን ዜና ሁሉ እነት አርገው ነው የሚቀበሉት የቱ ነው ዜና ትክክለኛ እኔ እነተኛ ዜና እንኳን ቢመጣልኝ ማለት ነው በትክክል አረጋግጬ ጥቅም አለው የለውም ብዬ ነው ዜናውን መሰራው ከዛ ውጪ ዜና ስለመጣልኝ ብቻ ለምን ያገሪቱ ጠቅላይ ሚኒስትር አይሰጡኝም ዜናውን ዜናውን እኔ ማላምንበትና ወደ ሌላ ንትርክ የሚወስድ ከሆነ አልሰራው እንግዲህ እነዚህ ቅራቅንቦ ለቃሚዎች በየቀኑ ቁጭ ብለው ጫት እየቃሙ ማታ መጠጥ ቤት እየዞሩ ዜና እንዴት አድርገን እንስራ ዜና እንዴት እንፍጠር በቃ እንዴት ለዛሬ ዜና እናምጣ ዛሬ ለምን ኢትዮጵያ ውስጥ ሰው አልተጋደለም ለምን ዛሬ ኢትዮጵያና ኤርትራ አልተዋጉም ለምን ዛሬ ወያኔ ከረን ገብታለች ለምን አንልም ለምን ወያኔ ዛሬ አስመራ ገብታለች አንልም ብለው ቁጭ ብለው ፕላን የሚያደርጉ ሰዎች ናቸው ዜና የሚያወሩት ስለዚህ እንደዚህ አይነት የሐሰት ዜና የሚሰሩ ሰዎችን ማስወገድ ነው አስወግዱ እነተኛ ሚዲያዎችን ተከተሉ በቃ አትደናበሩ ምትደናበሩ ካላችሁ ኢትዮጵያውያንም ኤርትራውያንም ካላችሁ ወያኔ ዝንተ ዓለም በኤርትራ ምድር ቆማ አታወራ ይሄን አቃለሁ ወያኔ እኮ እዚህ የመጣችሁ እዚህ ደብረብርሃን ድረስ የመጣችሁ በእኛ ሆዳሞች አማካኝነት ነው ለኛ ሆዳሞች ገንዘብ እየከፈሏቸው ባንካቸው ላይ ያስገቡ እያባበሏቸው በመግብ በመጠጥ በሆድ ሽንት ቤት ለሚጣል ነገር ሀገራቸውን የሸጡት የኛ ልጆች ስለሆኑ ነው የኛ ኢትዮጵያውያን ወንድሞቻችን ናቸው ወያኔን እኮ እዚህ ድረስ ያመጡት እንጂ ወያኔ እኮ አቅምም የላትም ጉልበትም የላትም አይተናል እኮ ጭራሮ ተሸክመው ነው የመጡት ጭራሮና መፍቻ ይዘው ነው የመጡት እዚህ ኮምቦልቻ ድረስ ለመቶ ወያኔ ወታደር አንድ ጠመንጃ ነበር የነበረው እዚህ መጣው ነው ይዘረፉት የሰረቁት እነማናቸው ያመጧቸው የኛ ወንድሞች ከፊት ኢትዮጵያ ኢትዮጵያ ይላሉ ሲፋቁ አውሬ ሲፋቁ ሃይማኖት የሌላቸው ሲፋቁ ጋጠወጦች ሲፋቁ ሆዳደሮች የሆኑ ኢትዮጵያውያን ናቸው ወያኔን እዚህ ድረስ ያመጡት እንጂ ወያኔ አይደለም ኤርትራ ምድር ላይ ልትገባ እናቀዋለን እኮ ፕሬዝዳንት ኢሳያስ አፈወርቂን እንደሚፈሩ ወያኔዎች ፈጣሪያቸውን ቢፈሩ ኖሮ ዛሬ ትግራይ የሚባል ሀገር እንዴት በለማ ነበር አያደርጉትም ሊሆንም አይችልም የባድመ ጦርነት ጊዜ 90 ሺህ ወንድሞቻችን ሞተዋል ውሸት አይደለም ይሄን መለስ ዜናዊ የሚባል ሰውዬ ነው ፓርላማ ላይ ቁጭ ብሎ የተናገረው አላስፈላጊ በሆነ ጦርነት አንድ የህዋት ታጋይ ፍለፊት ምሽግ ላይ አልወጣም የሞቱት ያለቁት ወንድሞቻችን ከደቡብ ከኦሮሚያ ከአፋር ከተለያየ ኢትዮጵያ ክልል የዘመቱና 3 ወር ብቻ ስልጣን የተሰጣቸው የለብለብ ስልጣን የተሰጣቸው ልጆች ናቸው በማያምኑ ጦርነት ገብተው የሞቱት 90 ሺህ ወንድሞቻችን ከዛም በላይ ይሆናል መለስ ዜናዊ 90 ሺህ ያለው ይሄን ነው ውጊያውን አላምንበትም ይዛኔ ጦርነቱ በመጀመሩም በጣም ነው ያዘንኩት ይሄ ሁሉ ሰው በመሞቱም በጣም ነው ያዘንኩት አስፈላጊ ጦርነት ስላልነበረ ነው ከትምህርት ቤት ጀምሮ ቀወመው ነበር ያኔ 11 ክፍል ተማሪ ነኝ የባድመ ጦርነት ሲነሳ በፍጹም አልቀበልም ነበር እንደውም ጓደኞቼ አውቶቡስ ላይ ጫናሉ ወታደር ቤት እንሄዳለን ብለው እየጎተትኩ ያወረድኳቸው ጓደኞቼ አሁን ዶክተሮች አሉ ኢትዮጵያ ውስጥ ዶክተሮች የዩኒቨርሲቲ መምህራን አሉ እነሱን አንድ ቀን ቀርቤ ሰብስቢያቸው እናወራለን እዚህ ስቱዲዮ አምጥቻቸው ዶክተሮች አሉ ከባድመ ጦርነት ባሱስ ከገባ በኋላ ተመዝግበው ማለት ነው አውርጄው ዶክተር የሆነ ጓደኛ አለኝ ውሸት አይደለም ኤርትራውያን ጀግኖች ናቸው በውትድርናው ጀግኖች ናቸው በቃ ነምበር 1 ጀግኖች ናቸው ቁጥር 1 ጀግኖች ሜካኒኮች ናቸው እውነተኛዎች ናቸው ሀቀኞች ናቸው አይወላውሉም ለሚያምኑበት ነገር ይሞታሉ ኤርትራውያን ከዛ ውጪ ኤርትራ ምድር ዝም ብለሽ ሽርሽር የምታረግበት እዚህ የአዲስ አበባ መጠጥ ቤት ወይም የመቀሌ ሻይ ቤት እንዳይመስልህ እስቲ ሞክሩትና ያሳያችኋል ሞክሩት ሞክሩና በጥቂት ሰዓታት ውስጥ የኤርትራ ወታደሮች የት እንደሚገኙ ታዩታላችሁ በነገራችን ላይ ቢሆን እንኳን ማለት ነው ህዋት የሚባል ቡድን የልብ ልብ ተሰምቶት በስተት እንደዚህ አይነት ችግር ውስጥ ቢገባ እዚህ ከተማ ውስጥ አንድ ቀን አላድርም ቀጥታ ሄጄ ከኤርትራውያን ወንድሞቻችን ጎን ሆኜ ነው መዋጋው ይሄ ጥርጥር የለኝም በቃ ይሄን ማላደርግ ከሆነ እኔ ውሸታም ነኝ ማለት ነው በላይ መንገሻ ይሄ ነው መሬት ላይ ያለው ነገር ኤርትራን በፍጹም አትደፍሯትም እናንተ አይደለም ሱዳንና ግብጾች አይደፍሯቸውም ኤርትራውያን ምን ያህል ጠንካራ እንደሆኑ ታውቋቸዋላችሁ በወሬ ግን ለዚህ ለሆዳም ጋዜጠኛ ፍራንክ የሰጣችሁት አውራት ላላችሁ ቢወራ ባይወራ ሐሰት ነው ስለዚህ በየትኛውም ዓለም መስኖሩ ኢትዮጵያውያን ኤርትራውያን አንድነታችን ማጠናከር አለብን ከመቼውም ጊዜ በላይ ማለት ነው እነዚህን ተምቾች ለአንዴና ለመጨረሻ ጊዜ ሳንቀብር
ሰላም የሚባል ነገር አይኖርም። ይሄን ማድረግ አለብን። በቃ መንግስት የራሱን ስራ ይስራ። በመላው ዓለም ምትኖሩ ኢትዮጵያውያን ግን የኤርስ በርስ ግንኙነታችን ከኤርትራውያን ጋር መጠናከር አለበት። አራት ነጥብ። ክብራትና ክብራን፣ ዛሬ አንድ ማስተዋቂያ አለኝ። እሱም ማስተዋቂያ የሚሆነው ከኤርትራውያን ጋር የተያያዘ ነው። በስዊዘርላንድ ዚውሪክ የሚገኙ የኤርትራ ሴቶች ማህበር ከሰናፌ ለሚገኘው የሴቶች ማህበር ማዕከል ድጋፍ ለማድረግ ታስቦ የሚዘጋጅ አንድ የገቢ ማሰባሰቢያ ፕሮጀክት አለ። ይህ ፕሮጀክት የሚካሄደው እንግዲህ ማርች 12 ነው ማለት ነው፣ ቅዳሜ ነው የሚከናወነው። ቅዳሜ ከቀኑ 6 ሰዓት ጀምሮ ማለት ነው፣ በዙሪክ ሰዓት አቆጣጠር ምሳ ሰዓት ላይ የሚጀምር ፕሮግራም አለ። ይህ ፕሮግራም እንግዲህ ከምሳ ሰዓት ከ6 ሰዓት ጀምሮ እንግዲህ ሌሊቱን ሙሉ ነው የመዝናኛ የተዝናናችሁ እህቶቻችንን የምንረዳበት የገቢ ማሰባሰቢያ ነው የሚሆነው። እንግዲህ በዚህ የገቢ ማሰባሰቢያ ላይ ኤርትራውያን ብቻ ለም የተጠራችሁት፣ በመላው ዓለም የምትገኙ ኢትዮጵያውያን ይህንን ማህበር ለማገዝ ሰናፌ የሚገኘውን የሴቶች ፕሮጀክት ለመደገፍ ሁላችሁም ጥሪ ተደርጎላችኋል። በተለይ ስዊዘርላንድ እና በጎረቤት ሀገሮች ጀርመን፣ ፈረንሳይ የምትገኙ ኢትዮጵያውያን፣ ኤርትራውያን ተሰባስባችሁ ይህ ፕሮግራም እንግዲህ ለታለመለት ዓላማ የሚያስፈልገውን የገቢ ማሰባሰቢያ እንድታበረክቱ በታላቅ ትህትና ተጋብዛችኋል። እንግዲህ ፕሮግራሙ ላይ እጅግ የተለያዩ መዝናኛ ፕሮግራሞች አሉ። ምግብ አለ፣ መጠጥ አለ። የተዝናናችሁ ነው የምትሉት። ያለንን ህብረት የሚያጠናክሩ ነገሮች ናቸው። እንግዲህ አሁን ይሄ ሰናፌ ለሚገኘው የሴቶች ማዕከል ነው ይሄ ገቢ ማሰባሰቢያ የሚካሄደው። ስለዚህ በተለያዩ ፕሮግራሞች ላይ እርስ በርስ በመገናኘትና በመረዳዳት የራሳችን አስተዋጽኦ ማድረግ አለብን። እኛ ለኤርትራውያን፣ ኤርትራውያን ለኢትዮጵያውያን የሚያደርጉት ነገር አስፈላጊ ነው። ምንም ጥያቄ የሌለው ነገር ነው። በቃ ከአሁን በኋላ እኛና ኤርትራውያንን ማንም አያጣለንም በምድር ላይ። ይህንን ዴቨሎፕ ለማድረግ ለማሳደግ የራሳችንን ድርሻ መወጣት አለብን። ይሄ ነው። ስለዚህ በመላው ዓለም የምትገኙ ኢትዮጵያና ኤርትራውያን ከቻላችሁ በአካል ተገኙ። የማትችሉም ከሆነ በተለያየ መልኩ ገንዘብ መደገፍ ትችላላችሁ። እንግዲህ አንድነታችንና ህብረታችን በዚህ መልኩ መጠናከር አለብን። እግዚአብሔር ኢትዮጵያንና ኤርትራን ይባርክ።